እነዚ አረመኔው ህዋት ለሽብርና ለዘርፋ ያስማራቸው በወረኢሉ አጣዬ ጭፍራና ቡርካ ግንባሮች በተደረገው ጊያ በርካቶች ከተመሰሱበት የተረፉ ምርኮኞች ናቸው። በጥላቻና በትምክት የታወሩት ምርኮኞቹ በወረራ ይዟቸው በነበሩ አካባቢዎች ያለ ርህራይ ሴቶችን ሲደፍሩ እንደነበርም ይናገራሉ። ማሳዎች ከመቃጠል በላይ ሴቶች እንደፈር ነበር። እህል እየተጫነ ይሄድ ነበር እና ቃጥል ነበር። ህዝቡን እንጨፈጨፍ ነበር። ያገኘነውን ንብረት መዝረፍ ነው፣ ሴቶችን መድፈር ነው። በቃ ሁሉም ሌላ ነገር ሽብር ህዝቡን ተጨናንቆ የሆነ ችግር ውስጥ ላይ እንዲካተትና ችግር ውስጥ ላይ እንዲሆን እንዲገባ ምናምን ያደርገናል። እና ሱቆች አካባቢ ላይ የነበሩ ንብረቶች በሙሉ ዘርፈናል። እና ያው የተሰጠን መምሪያ ምንድነው በቃ ያገኛችሁን አጋጣሚ ህዝቡን አቅም እንዳያገኝና የገባሰበ ሽብር እንዲገባው በሚቀጥለው ያለው ከተማም እንዲሳደድ ሰውን እንደዛ አደረግን። ታላቋ ትግራይን መሰረታለው ከተሳካልኝ ደግሞ ያጣውተን ያራ ኪሎ ስልጣን እንቆጣጣራለሁ በሚል ቅጀት የሽብር ቡድኑ ያሰማራው ይሃይል ሲሰበክ የነበረው ኢትዮጵያዊ ጠል ፖለቲካውን በተግባር አረመኔያዊ ግፍና በደልን በአፋርና በአማራ ህዝብ ላይ እንዲፈጽም እንዳደረጉ ይናገራሉ። የአማራ ህዝብ ጨፍጭፉ ተብለን ትእዛዝ ተሰጥቶን ስንጨፈጭፍ ነበር። አፋር ላይም ልክ እንደዛው በተመሳሳይ የአፋር ህዝብን ስንጨፈጭፍ ነበር። አላማችን የተነገረን አዲስ አበባ አንገባለን ጣላትን እናጠፋዋለን ተብሎ ተነግሮን አላማችን ይዘን የመጣ ነው አዲስ አበባ ለመግባት ነበር። የፋብሪካ ቃዎችን ወደ ትግራይ የፈቱ ይወስዳሉ። የሚፈታ ፈቶ የሚወስድ ሰው አለ። የተለያዩ ንብረቶች የሰው የግለሰብ ንብረቶችን ደግሞ የሚወስድ ሰው አለ። ከአርሶ አደር አንጻር ደግሞ በውጊያው መሀል ደግሞ የተለያዩ የደረሱ ሰብሎችም ይቃጠሉበት ሁኔታዎችን አይቻለሁ። እና ይህን በእኛ ምክንያት ይሄ መሆኑ በጣም የሚያሳዝነው የጀግናው መከላከያ ሰራዊትና የሌሎች የጸጥታ አካላትን ክንድ መቋቋም የተሳነው የሽብር ኃይሉ በኢፌሪ አየር ኃይል በቅርቡ ጥቃት በተፈጸመባቸው አግበ፣ አጉላ፣ ኩያና እዳጋ ሐሙስ በተሰኙ ወታደራዊ ማሰልጠኛዎች በተሰጣቸው ስልጠና ለሽብር ተግባር መሰማራታቸውን ምርኮኞቹ ገልጸዋል። በካዲዎቹ ብርጋዴር ጀነራል አብርሃ ድንኩል፣ ኮሎኔል ዋልታ መኮንን፣ ኮሎኔል አፈራ አሰፋና በሌሎች የሽብርተኛ ወታደራዊ ክንፍ አመራሮች እየታዘዙ እስከ ተንታ ወረኢሉና አጣዬ ሾልከው በመግባት በርካታ ጸያፊ ተግባራትንም መፈጸማቸውን ተናግረዋል። የመራኝ የነበረውን ኮሎኔል ዋልታ መኮንን ይባላል። ያው እሱ አብረን ስንል ምንድነው የተሰጠን ግዳጅ መጀመሪያ ላይ በአርምም ያው ድንኩል አብርሃ ወይ አተስፋይ አብርሃ ወይ ድንኩል ይባላል ኮርመሪው እና ምንድነው ልክ እነሱን በመህር ጊዜ መጥተው እንደረበሹን ትግራይ አካባቢ ላይ እንደረበሹን እኛም ደግሞ በክረምት ጠፍ በመዘሪያቸው ሰዓት ላይ ሂደን የግድ የአማራን ህዝብ ማወቅ አለብን ነው የተባለው መጀመሪያ ስንነሳ። ከዛ ስንነሳ ልክ ይህን አቅጣጫ ይዘን በመጣን ግን ግማሽ በቆቦ ግማሻችን እኔ ራሴ ያለሁበት በተከዘ ደግሞ በአፋር ክልል ሸሊ ምናምን አካባቢ ሆኖ ሂዳ እና እዋ የሚባል ሰው አለሊ ሱሉላ የሚባል ከተማ ከዛ በዛው አካባቢ ገባን። መጀመሪያ ምንድን ያገደሩ ልክ ትንንሽ ከተሞች እንዳጋጠመን ልክ ከተሞቹን ያው ሱቅ ቃ የነበረው ህዙን ያው ውጊያውን በመፍራት ወደፊት ሸሸ። ቤቱን ምናምን ዘግቶ ከዛ ንብረቱ ግን እንደሆነ አይደለም ያገኘው የነበሩ የጭማቂ የውሃ የምናም የብስኩት የምናም የብራብር ምናም ሱቆች በሙሉ በቃ ሱቁን ያዘው ያፈራውን በሙሉ ዘረፍን ማለት ነው። ከዛ ልክ እነሱን እንድንዳርጉ ከዛ በኋላ አንድ ወር አካባቢ ዛው አካባቢ ተቀመጥን። ወደ ትጉዛችን ቀጠልን። ወደ ሐራ ከተማ ቀጠልን ትጉዛችን ማለት ነው። ልክ ሐራ አካባቢ እንደሄድን ሐራም ያው ተመሳሳይ እንደዛ አይነት ነው። አሁን ይሄ የጁንታ ኃይል ማለት ነው ለሴቶች ሰላም እያለ ሰላም እናስከብራለን እያለ በየቦታው እየሄደ አሁን ግን ሴቶች በአፋርና በአማራ ክልል ያለው እየደፈረ ነው። እኔ መናገር የሚፈልገው ማለት ነው ማለት የትግራይ ህዝብ እየተሸወደ ነው ያለው። ምክንያቱም እየተሸወደ ያለበት በቃ ልክ እነሱ ልጆችህን ይውጡና ይታገሉ ሰላም ይመጣል ምናምን የሚባለው ይሄ ውሸት ነው። እነሱ ትግራይ ብቻ ሆነው ለአንድ ኢትዮጵያ ሙሉ እነሱ እንትን መባል አይችሉም እና ይሄ ፖለቲካቸው ቢያስተካክሉት ህዝብን ቢረዳው። ምክንያቱም የእሱ ልጆች በየቦታው እየቀሩ ነው ያሉት ህጻኖች ልጆች። ምክንያቱም በአማራ ክልልና በአፋር ክልል ብዙ ህጻኖች ወጣቶች እየቀሩ ነው ያሉና ህዝቡ በኋላ ልጆች የታለ ከሚል ልጆቻቸው የቀሩትን ቢዚ የተሻለ ይመስለኛል። የሽብር ቡድኑ መሪዎች የራሳቸውን ልጆች በተለያዩ የዓለማት ክፍሎች በምቾት እያኖሩ የትግራይ ልጆችን አፍራሽ ፕሮፓጋንዳ በመጋት ለሽብር ተግባር ማሰማራታቸው የሽብር ቡድኑን እውነተኛ ማንነትም ያረጋገጠም ሆኗል።